ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የብርቱካን ፓውንድ ኬክ እንዴት አድርጌ ቤት ውስጥ እንደማዘጋጅ ነው። እንደምትወዱት ተስፋ አድርጋለሁ። ወደ አሰራሩ ከመሄዴ በፊት ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ ላለው ሰብስክራይብ እያደረጋችሁ የቻናሌ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ስለቅ ቶሎ እንዲደርሷችሁ የደውል ምልክቷን ተጫኗት። ለነባሮች ደግሞ እንኳን በድጋሚ በሰላም መጣችሁ ላለሁኝ። አሁን ወደ አሰራሩ ሄዳለሁኝ። ለመስራት የሚያስፈልገን 1 ኩባያ የፍርኖ ዱቄት፣ ግማሽ ኩባያ ስኳር፣ 1/3 ኩባያ ዘይት፣ 1 ሻይ ማንኪያ የብርቱካን ፍቅፋቂ፣ 1 ሻይ ማንኪያ ቫኒላ፣ ሩብ ኩባያ የብርቱካን ጭማቂ፣ 1/3 ኩባያ ወተት፣ 2 እንቁላል፣ ሩብ ሻይ ማንኪያ ጨው እና 1 ሻይ ማንኪያ ቤኪንግ ፓውደር ናቸው። ብርቱካኑን የምንፈቀፍቀው አጥበን እናደርቀውና በዚህ በትንንሹ ክፍል የቢጫውን ፓርት ብቻ እንዲያደረግን እያዟዟርን ነው የምንፈቀፍቀው ማለት ነው። አሁን እንቁላሉ ላይ ስኳር ትንሽ ትንሽ እያደረኩኝ እየጨመርኩኝ እመታዋለሁኝ። አሁን እንደዚህ በደንብ አድርጌ ከመታሁት በኋላ ቫኒላውንና ወተቱን እና ዘይቱን ጨምረዋለሁኝ። ከዛም በደንብ አድርጌ መታዋለሁ። አሁን የብርቱካን ፍቅፋቂውን እጨምረዋለሁኝ። ከዛም ጨውን፣ ቤኪንግ ፓውደሩን ጨምሬ አደባልቀዋለሁኝ። ከዛም የፍርኖ ዱቄቱን እጨምርና በደንብ አድርጌ እሽት አድርጌ ጓጓላ እንደማይኖረው በደንብ አድርጌ አደባልቀዋለሁኝ። እሺ በደንብ አድርጌ እንደዚህ ካደባለኩ በኋላ አሁን እዚህ ጋር ያለኝን ኦሬንጅ ጁስ እጨምረዋለሁኝ። ከዛም
እንደዚህ ያደረኩኝ በደንብ እስኪዋሃድ ድረስ አማስለዋለሁኝ። እሺ አሁን እንዲህ በደንብ ካደባለኩት በኋላ መጋገሪያዬ ላይ እገለብጠውና በ350 ዲግሪ አበስለዋለሁኝ። መጋገሪያውን በዘይት ቦርሼዋለሁኝ እና እገለብጠዋለሁ። እናም አየር እንዳይኖረው እንዲህ አርጌ አወጣበታለሁኝ። አማስለዋለሁ። ከዛም ኦቭን ውስጥ አስገባዋለሁ። እንገናኛለን። እሺ ለ40 ደቂቃ አብስየዋለሁ። እንደዚህ እንደምታዩ ቆንጆ ሆኖ በስሎልናል። አሁን አወጣውና ከቀዘቀዘ በኋላ እንገናኛለን። እሺ ተመልካቾቼ ይሄንን ይመስላል። አሁን ቀዝቅዟል። ቆርሰን እናየዋለን። እንደዚህ ስፖንጅ የሆነ በጣም ጣፋጭ የሆነ የብርቱካን ጣዕም ያለው ቆንጆ ኬክ ነው እና ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። በጣም የሚጣፍጥ ለስላሳ የሆነ ለመስራትም ደግሞ ቀላል የሆነ ኬክ ነው እና ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁ ሁሉ ደግሞ ለምታበረታቱኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም ይብዛላችሁ። ባይ